በአጭር ጊዜ ዩቲዩብ ቻናላችንን 4000 ዎች ካወርና ሚች ሰብስክራይብ ለማግኘት ከፌስቡክ ፔጃችን ጋር ኮኔክት በማድረግ እንዴት 4000 ዎች ካወርና 1000 ሰብስክራይብ በቀላሉ እንዲሞላልን ማድረግ እንችላለን የሚለውን እሱ እናያለን። በተለይ ለጀማሪዎች ለጀማሪ ዩቲዩበሮች በጣም ጠቃሚ ስለሆነ ይህንን ቪዲዮ እንደተከታተሉ ጠይቃችኋለሁ ማለት ነው። በጣም ስለሚጠቅም ነው። ስለዚህ እሱን እናያለን ወደ ቪዲዮ። ከዛ በፊት ግን ሰብስክራይብ ያላደረጋችሁ ሰዎች፣ ለመጀመሪያ ጊዜ ይህን ዩቲዩብ ቻናል እያያችሁ ያላችሁ ሰዎች ሰብስክራይብ የምትለዋን አንድ ክሊክ በማድረግ ቤተሰብ መሆን ትችላላችሁ። ከዛ በመቀጠል የሚመለከታችሁ ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ እንዲደርሳችሁ አጠገቡ የደወል ምልክት አለች፣ እሷን አንዴ ተነካላችሁ ማለት ነው። እንደዚህ ካደረጋችሁ ሰብስክራይብ አድርጋችኋል ማለት ነው። ሰብስክራይብ ስላደረጋችሁ እናመሰግናለን። ቀጥታ ወደ ቪዲዮ ነው የሚሄደው። ስለዚህ ይህንን ለማድረግ ምን ያስፈልጋችኋል? የፌስቡክ ፔጅ ያስፈልጋችኋል ማለት ነው። ወይም ብዙ ተከታይ ያለው ፌስቡክ ፔጅ ካላችሁ እሱንም ማድረግ ትችላላችሁ ማለት ነው። ፌስቡክ ፔጅ ካላችሁ ጥሩ ነው። ስለዚህ አዲስም ሊሆን ይችላል የቆየም ሊሆን ይችላል። እሱ ላይ ፌስቡክ ፔጅ ካላችሁ ምን ታደርጋላችሁ ማለት ነው? ፌስቡክ ፔጅ ላይ ሰርች የሚለው ላይ ይሄ ቪዲዮ በጣም ወሳኝ ስለሆነ ነው። የዩቲዩብ ቪዲዮዋችሁን ወደ ፌስቡክ ለቃችሁ ብዙ ዎች ካወርና ሳብስክራይብ የምታገኙበት ዘዴ ነው ማለት ነው። እሱን ነው ማሳያችሁ። ስለዚህ ጋር ፌስቡክ ፔጃችሁ ላይ ምን ብላችሁ ጽፋላችሁ፣ ወይም አካውንት ሊሆን ይችላል ዩቲዩብ ብላችሁ ዩቲዩብ ታብ ብላችሁ ትጽፋላችሁ ማለት ነው። ዩቲዩብ ታብ ብላችሁ ስጽፉ እንደዚህ ነው የሚመጣላችሁ። የመጀመሪያዋን ዩቲዩብ ታብ የምትለዋን ወደ 835 ላይክ ያለው ነው እሷን አንዴ ክሊክ ታደርጋላችሁ ማለት ነው። ክሊክ ስታደርጉት እንደዚህ ነው የሚመጣላችሁ። ቀጥታ እንደዚህ እንደምታዩት ዩዝ አፕ የምትላለች። ስለዚህ ላይክ ምንም ማድረግ አይጠበቅባችሁም። እዚህ ጋር ዩዝ አፕ የምትለዋን አንዴ ትነካላችሁ ማለት ነው። ዩዝ አፕ የምትለዋን ስትነኩት ሌላ ፔጅ ያመጣላችኋል ማለት ነው። እዚህ ውስጥ ፌስቡክ ፔጅ ካላችሁ እዚህ ጋር ያስመርጣችኋል ማለት ነው። እዚህ ጋር እንደምታዩት ስለዚህ ውስጥ ይችን ክሊክ በማድረግ የእናንተን ፌስቡክ ፔጃችሁን ያስመርጣችኋል ማለት ነው። ሁለት ሊሆን ይችላል ሶስትም፣ የራሳችሁን እናንተ የከፈታችሁበትን ፌስቡክ ፔጅ ያስመርጣችኋል። ሶስትም አራትም ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። እሱን ትመርጣላችሁ ማለት ነው። እዚህ ጋር አለኝ ለምሳሌ ቻት ዩቲዩብ የሚል አለ። እሱን ነው እኔ ኮኔክት ማድረግ የምፈልገው ማለት ነው። የራሱን ዩቲዩብ ቻናል ማለት ነው። እሱ ላይ ነው ኮኔክት ማድረገው። እናንተም የራሳችሁን ኮኔክት ማድረግ ትችላላችሁ ማለት ነው። ከዛ መቀጠል እዚህ የተዘረዘሩትን ኮኔክት ማድረግ የፈለጋችሁትን ቻናል ከመረጣችሁ በኋላ እዚህ ጋር አድ ፔጅ ታብ የምትል ታብ አለች። እሷን አንዴ ትነካላችሁ ማለት ነው። አድ ፔጅ ታብ የምትለዋን ትነካላችሁ። ስለዚህ እነዚህን የሚያመጣላችሁ ሰከንድ ይቆጥራል። ሰከንዱ ሲቆጥር የጫነን አሁን ይጨርሳል ማለት ነው። አሁን ጨርሷል፣ በቃ ኮኔክተር እያለው ማለት ነው። አሁንም ገና አልጨረስንም፣ ስቴፕ ገና ነው። እንደምታዩት ዩቲዩብ ብሎ እዚህ ጋር በአዲስ አመጣልኝ ማለት ነው። እዚህ ቅድም የለም ነበር እንዳያችሁት። አሁን እዚህ ጋር ሌላ ፔጅ ፈጠረልኝ ማለት ነው። እዚህ ዩቲዩብ የምትል ማለት ነው። ይችን አመጣልኝ ማለት ነው። ሶ እዚች ጋ አሁንም ይችን እንነካለን። ስለዚህ ምን እናደርጋለን? ይችን ዩቲዩብ የምትለዋን አንዴ ክሊክ እናደርጋታለን ማለት ነው። ኦልሬዲ አሁን ኮኔክት እያደረኩት ነው። ዩቲዩብ እና ፌስቡክን ሊንክ እያደረኩት ነው ማለት ነው። ስለዚህ በዚህ መንገድ ሊንክ ማድረግ እንችላለን። ሶ እንደዚህ ይመጣለን። ስለዚህ እንደዚህ ይመጣልናል። እዚጋ እንደምታዩት ቻኔል አይዲ ኦር ፕላይሊስት የምትላለች እዚህ ጋ ቻኔል አይዲ የምትላለች እዚህ ጋ ላይክ የምትላለ ይህን እናጠፈውና ስለዚህ እዚህ ላይ ምን እናደርጋለን ማለት ነው። የእኛን ዩቲዩብ ቻናላችሁን የራሳችሁን
ዩቲዩብ ቻናል ስም ለምሳሌ የኔ ይሄ ነው። ይህንን ተገቡና እንደዚህ አድርጋችሁ የራሳችሁ ላይ ማይ ቻናል ብላችሁ ስትገቡ እንደዚህ ያመጣላችኋል ማለት ነው የራሳችሁን። ከዛ መቀጠል እዚህ ጋ የራሴ አይዲ አለ፣ እናንተ እያንዳንዳችሁ አይዲ አለ። እሷን ከዚህ ከሰረዟ ጀምረን ሁሏን ምን ወስዳታለን ማለት ነው። እስከ መጨረሻዋ ድረስ ሰሌክት እናደርግና እንወስዳለን ማለት ነው። ይህን ኮፒ አድርገን ከሰረሷ ጀምረን ነው እችን ኮፒ እናደርግና እንወስዳታለን ማለት ነው። ስለዚህ እችን እያንዳንዷን እዚች ጋር ሰረዟ ላይ ጀምረን እስከ ሰረዟ ያለችዋን ኮፒ አድርገን ማለት ነው የምንወስዳት። ይችን ኮፒ አድርገን እስከ ሰረዟ ያለችዋን እንወስድና ከቅድሟ ፌስቡክ ላይ ማለት ነው እንሄዳለን ማለት ነው። እዚህ ጋር እንደምታዩት ዩቲዩብ ቻነል አይዲ ኦር ፕላይሊስት አይዲ የምትላለች እሷ ላይ ኮፒ እናደርጋለን ማለት ነው። ኮፒ እናደርጋለን ይችን ማለት ነው። ከዛ በመቀጠል እዚህ ጋር ሄደር ኢሜጅ ፋይል ማድረግ ትችላላችሁ፣ አለማድረግ ትችላላችሁ። የራሳችሁ ዩቲዩብ ቻናል ሎጎ ማስቀመጥ ትችላላችሁ ማለት ነው። እሱን ማስገባትም አለማስገባት ትችላላችሁ ማለት ነው። ማስገባት ከፈለጋችሁ እዚህ ጋር ብሮውዝ ብላችሁ ብራውዝ የምትላለች እሷን ብራውዝ ነኩ። የእናንተ ያስቀመጣችሁበት ቦታ ይወስዳችኋል ማለት ነው። እኔ ለምሳሌ ይህን የራሴን አስቀምጣለሁ ማለት ነው። እዚህ ጋር እንደምታዩት የራሴን ሎጎ አስገባለሁ ማለት ነው። ማስገባትም አለማስገባትም ትችላላችሁ። ስለዚህ እኔ ለምሳሌ አስገብቻለሁ የራሴን ሎጎ ማለት ነው። እናንተም ከፈለጋችሁ ማስገባት ትችላላችሁ፣ አለማስገባትም ትችላላችሁ ማለት ነው። እዚጋ ብራውዝ ምትለው አንድታችሁ ማስገባት ትችላላችሁ ማለት ነው። ከዛ በመቀጠል እዚህ ጋ አውቶፕላይ ምትላለች እሷን። አውቶፕላይ እናንተ የተለቀቃችሁት ቪዲዮ በተከታታይ ፕላይ እንዲያደርግ ለተመልካቹ ፖስት ታደረጉት ማለት ነው። እሷን ኦን ማድረግ አለብን። አሁን ኖም ነው የሚል ይችን ክሊክ ስናደርጋት የስ ይላል ማለት ነው። ከዛ በቀጠል ሎድ ሞር ቪዲዮ የምትላለች እሷንም የስ እንድትል እናደርጋታለን ማለት ነው። ኖ ነው የሚለው። ስለዚህ ማለት ምንድን ነው? ቪዲዮ ዩቲዩብ ላይ ስንለቅ ሁሌም አውቶማቲካሊ ወደ ፌስቡክ ፔጅ ላይ ሎድ ያደርገዋል ማለት ነው፣ ፐብሊሽ ያደርገዋል ማለት ነው። ስለዚህ ይህንን የስ እንለዋለን ማለት ነው። ስለዚህ እንደዚህ ከጨረስን ማለት ነው እንደዚህ ካስተካከልን ሁሌም ስንለቅ ዩቲዩብ ላይ እኛ የምንለቃቸው ቪዲዮዎች ወደ ፌስቡክ ላይ ይጫኑልናል ማለት ነው። ሁሌም ሸር ማድረግ አይጠበቅንም ማለት ነው። ስለዚህ ከዚህ ጋር አሁን ይህንን ሴቲንግ ካስተካከልን በኋላ መጨረሻ ላይ ሴቭ ሴቲንግ የምትለዋን እንነካለን ማለት ነው። አሁን ጨርሰናል፣ ሴቲንጋችን አስተካክለን ማለት ነው። ሴቭ የምትለዋን እንነካለን። አውቶማቲካሊ ዩቲዩብ ላይ ያለነውን የለቀቅናቸውን ቪዲዮዎች እዚህ ጋር ወደዚህ ያመጣልናል ማለት ነው። እዚህ ጋር ይሁት እንደምታዩት እንግዲህ እዚህ ጋር የለቀቁት ቪዲዮ ነው። ለምሳሌ እዚህ ጋር የሁላችሁ እዚህ ጋር ወደ ሶስት ነው ምናምን ለቅቄ ያለው። ስለዚህ እሱ ላይ ሁሉንም እናንተ አሁን ለምሳሌ የለቀቃችሁትን ከመቶ በላይ ይሆናል። እዛም በላይ ያለውን አጠቃላይ እንደዚህ ሁሉንም ዩቲዩብ ላይ የለቀቃችሁትን በአንድ ጊዜ ወደዚህ ያመጣላቸዋል ማለት ነው። በዚህ መንገድ ዩቲዩብ ላይ የለቀቃችሁት ፌስቡክ ላይ ማንኛውም ሰው ሲያየው ወደ ዩቲዩብ ላይ ይቆጥርላቸዋል ማለት ነው። ዋች አወር ይቆጥርላቸዋል ማለት ነው። እዚህ ጋር ሲገቡ ወደ ዩቲዩብ ነው ማለት ነው የሚወስዳቸው። ስለዚህ በዚህ መንገድ እናስተካክላለን ማለት ነው። ስለዚህ እዚህ ላይ ማንም ሰው ቪዲዮችሁን ፌስቡክ ላይ ገብቶ ሲያየው እያንዳንዱ ዎች ካወር ወደ ዩቲዩባችሁ ይቀየራል ማለት ነው። በዚህ መንገድ በቀላሉ ዎች ካወራችንን መጨመር እንችላለን ማለት ነው፣ ፌስቡክ ላይ ሊንክ በማድረግ። ስለዚህ በዚህ መንገድ ሊንክ አድርጋችሁ ሳብስክራይባችሁንና ዎች ካወራችሁን መሙላት ትችላላችሁ ማለት ነው። በአጭር ጊዜ ውስጥ እንደዚህ አድርገን ማስተካከል እንችላለን ማለት ነው። በጣም ቀላል ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። የተመቻችሁ ይመስለኛል። በጣም አሪፍ ነው፣ ይጠቅማቸዋል በእርግጠኝነት። በተለይ ጀማሪ ዩቲዩበሮች ይህን እንደዚህ ያሉ ሲስተሞችን ብትጠቀሙ በጣም ወሳኝ ነው ብዬ አስባለሁ። በሌላ ጊዜ በሌላ ቪዲዮ ደግሞ እንገናኛለን ማለት ነው። ሰብስክራይብ ማድረግ እንዳትረሱ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።